أبابا أني أباتاتشن لسوط آمتات ياهل من كساكس أي تلوم نبر إغراتشون بتعاميزواتشو سووشنو زيامتو ينو ميلود أهون أنت نكتكت الليك اللي مبوهالا فزوم سونا تيلين دي إليتريك ألفة أهون الزادر الشيمت إتشاللو تفاوشاللو يالونو تفاوشاللو ما يسار أقر سوستامت من كساكس اندال بالتلوم نبر سوستامت من كساكس يالشالقر أهون اندزي يترامد على هاليلويا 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 يا ناثريتو يسوس يشلال يشلال مفوس يشلال نزام أوتات يشلال تاريك مكير يشلال أزيكا يميقر متعمرات ونوان أني أباتات اللي عمستامت ملو بس روخ بشتا يسك أيونا برا عمستامت ملو من كساكس هايشلوم نبرا يا لزيجو الله من كساكس هايشلوم نبرا راتاتو تلوية كساكس ونو يسوس يشلال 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 عمست عمت ملو من كساكس هايشلوم نبرا بس روخ بشتا يسك أيونا برا اقراتو إيدا نزوز نبرا عوني يسألك أنت بمال ستالف لمست عمت يتزك أيوبت بشتا يسوس لس عوت عاتشو كراتشاتشو تلو يتنكساكس ونو يسوس يشلال من كساكس هايشلوم نبرا يا لزيد الله من كساكس هايشلوم نبرا كراتشاتشو تلو يتنكساكس ونو يسوس يشلال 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 ኢየሱስ ይችላል አንተ የገለከሽ አንተ ምን ጠይቀ እናንተን ኢንተርቪው ያደረጋችሁ ስለናንተ ታሪካችሁን የጠየቃችሁ ስለናንተ ያወራችሁ ያጫወታችሁት የነገራችሁት ሰው አለ የለም ማንም የለም አንቺ እ ጽንስሽ ነገ 9 ወር ይሞላል ነገ 9 ወር ይሞላል አንዱ ለ3 4 5 ቀን ነው ለሞልድ ይቀርሽ አዎ እነት ነው አዎ ዶክተሮቹ ከሳምንት በታች ነው ይቀርሽ በ5 በ6 ቀን ውስጥ ተወልጃለሽ ነው ያሉሽ አዎ እነት ነው እንደዛ ነው ያሉሽ እነት ነው ላፕራዲያ ሜጀር ፕሮፌት ፕሮፌሳይ ፕሮፌሳይ ሜጀር 1 አንተ ናየው አንድ መሬት ላይ የተነጠፈ ምንጣፍ አዩ መሬት ላይ የተነጠፈ ምንጣፍ አዎ ፍራሽ አዎ ጥቁርና ቀይ አንሶላ ጥቁርና ቀይ አንሶላ እዛ ላይ ሆነ በህልም ስቀባህ ይሄኝ አንተ በህልም እዛ ላይ ሆነ በህልም ስቀባኝ አንድ ሰማያዊ ሱፍ ለብሼ መጥቼ ስቀባህ ይሄኝ በህልም በህልም ዛሬ እናንተ ተራ እንደሆነ ጸልያል አሜን የእግዚአብሔር ቅባት በኃይል እንዲያገኛችሁ ጸልያል አባቴ ይሄ ወንድም ፕላንት አንድ ፎቶ ይዞ መጥቶ ነበር ይዞ የመጣው የሁለት አመት ልጅ አለው ይሄ የሁለት አመት ልጁ ለአንድ ወር ያክል አፍንጫው አይሰራም ነበር ባፉ ነበር የሚተነፍሰው ለሊት ለሊት እንቅልፍ አይተኛም ያለክስ ነበር በጣም ይጨነቅ ነበር ልጁ የነበረው በጣም ይጨነቅ ነበር የግል ሆስፒታል አይ 1000 ብር ከፍላችሁ ኦፕራሲዮን መሆን አለበት ተብሎ ነበር ይሄ ወንድም ፓፓ አንተ እዚህ ባትመጣ አዲስ አበባ ይዤው እሄዳለሁ ይፈወሳል ብሎ አምኖ ነበር እንደ ድንገት እዚህ ፕሮግራም ሲዘጋጅ ልጁን የልጁን ፎቶ ይዞት መጣ አትላንትና አስነካ ጸለይክለት በታሪክ ማታ ተኝቶ ያቅም ነበር የነበረው አፍንጫው ተከፍቶ በአፉም በአፍንጫውም እየተነፈሰ ለመጀመሪያ ጊዜ የሰላም እንቅልፍ ተኛ ሚገርም ነው አባቴ ጧት ላይ ከመምጣታቸው በፊት ምን አደረጉ ይሄን አኖይንቲንግ ኦይል ለዚህ ወንድማችን አካፍለኛ ነው ያን አኖይንቲንግ ኦይል እጁ ላይ አደረገ እጃቸው ላይ ተቀባቡና እጅ ለእጅ ተያዘ ወደ ቸርች ከመምጣታቸው በፊት ልጆቹን ይዞ እየጸለየ እያለ ልጅቷ ወደቀች የሱ ልጅ ወደቀች የሰባት ዓመት ልጁ ናት ሲጸልይላት አጋንንት ማኒፌስት አደረገ እባብ ነኝ አለ ከሲኦል ተልኬ የሞት መንፈስ ነኝ አለ ያን ዲሊቨር አድርጎ ነው ወደዚህ የመጡት ማለት ነው አኖይንቲንግ ኦይሉን ቀብቶ የእናንተን ህይወት የያዙ የቤተሰቦቻችሁን ህይወት የያዙ የስ ክፉ መናፍስቶች በሙ አሜን ከዚህ ሰዓት ጀምሮ ለቋችሁ እንደሄዱ አዛለሁ አሜን ለቋችሁ እንደሄዱ አሜን አሜን እንደቀባት አባቴ ምስክርነቱ እሱ ብቻ አይደለም ይሄ ወንድማችን በወርቅ ቁፋሮ ላይ ተሰማርቶ የሚሰራ ወንድማችን ነው ይሄ ወንድማችን ለበርካታ አመታት የጭንገፋ መንፈስ በፋይናንሱ ላይ አጋጥሞታል አንድ ቀን ግን የኛን ቲቪ እያየ ይሄ ሰውዬ እውነተኛ ነቢይ ሆነ እኔን ያበለጸገኛል አለ በህይወቱ ሰርቶ ማያውቀውን ብር በሁለት ቀን ውስጥ ወደ አካውንት ውስጥ ከፋለት በሁለት ቀን ውስጥ ለሰባት አመት ሙሉ ይሄ ሰውዬ በፋይናንስ እጥረት ይሰቃይ ነበረ
የኛን ቲቪ የተመለከተ ይሄ እውነተኛ ነብይ ከሆነ እኔን ያበልጸገኛለ 7 አመት ሰርቻ አላቅም ይሄን ብር አለ ወደ አካውንት ይገባልኛል በሁለት ቀን ውስጥ አባቴ ይሄ ወንድም ያኔ ገስታውስ በሚመጣ ሰዓት ሁለት ፎቶ ይዞ መጥቶ ነበር አንደኛው ፎቶ የባለቤቱ አባት ነው የባለቤቱ አባት ለአንድ አመት ያክል ታስሮ ነበር አይፈታም ተብሎ ከተፈታም በጣም በከባድ ቀጣት ነው የሚፈታው ተብሎ ነበር የነበረው የሚፈታበት ቀን አይታወቅም አይፈታም ተብሎ ነበር የነበረው አንድ ሱን ፎቶ ይዞ መጥቶ ነበር ሌላኛው ደግሞ ቤት ውስጥ እግሩ የታመመ መንቀሳቀስ የቸገረው ሰው ነበር የሁለቱንም ፎቶ ይዞ መጥቶ ነበር ፓፓ ጸለይክላቸው ፎቶውን ተቀበለ ይሄኛው ተነስተ መንቀሳቀስ ይጀምራል ይሄኛው ደግሞ ይፈታል ብለ ተነበይክለት አባቴ ከዚህ ሲመለስ ሽባ የነበረው መንቀሳቀስ የማይችለው ሰው በሁለተኛው ቀን መንቀሳቀስ ጀመረ አባቴ የማይንቀሳቀሰው የነበረው ሰው ነው ይሄ ነበር የማይንቀሳቀሰው የነበረው ሰው ይሄ ሰው ፓፓ በጸለየለት በሁለተኛው ቀን መንቀሳቀስ ጀመረ አባቴ እሱ ብቻ አይደለም ይፈታል ያልከውም ሰው ያለቀጣት እንዲሁ በነፃ በሳምንቱ ተፈታ ምን ሆነለት በጣም አስደናቂ ምስክርነት ነው ባለፈው ሄቨን ኢምባሲ አዲስ አበባ መጥቶ አኖይንቲንግ ኦይል ይዞ መጥቶ ነበር እና ሚስቱና ልጆቹ በጣም ይታመሙ ነበር ይወድቁ ነበር ባለቤቱ ከማህፀኗስ ፈሳሽ ይቀዳ ነበር ለብዙ ጊዜ መጥቼ አኖይንቲንግ ኦይል ሁለቱንም ቀባዋቸው ወደቁዋል እንደቀባቸው ወደቁዋል ከዛ በኋላ ለፍልፎ ከውስጣቸው ወጣ አለ አኖይንቲንግ ኦይሉን ቀብቷቸው አጋንንቱ ወጣ ፈሳሽም አብሮ ወጣ አለ ይችላል አባቴ የሚገርም ምስክርነት እታችን ይዛመታለች ምስክርነቷንም የተቀበለችው በሄቨን ኤምባሲ በሄቨን ቲቪ የተከታተለች ይያለ ነው በዛ ሰዓት ላይ መሬት የተያዘባችሁ ሰዎች ዶክመንታችሁን አውጡና እጸልይላችኋለሁ በመትልበት ሰዓት እጭታችን አንድ መሬት ገስታ ግማሹንም ግዢ ተብላ እጭታችን በአካውንቷ ውስጥ 126 ብር ያ ብር ይያላት መጡና ይሄን መሬት ግዣሏት ያ መሬት ደግሞ 200 ሺህ ብር ነበር የሚያወጣው ከዛ በኋላ አንድ ሰው ሂዳ ጠየቀች ብር የለንም አሏት ድጋሚ መጣችና ጸለየች የሚራክል አምላክ ይሄን ገንዘብ አስለቅቅልኝ እባክህ ብላ ስትጸልይ እነሱ የከለከሏት ሰዎች በሙሉ ሄደችና ድጋሚ ስትጠይቃቸው 150 ሺህ ብር በአካውንቷ ላይ አስገብላት ከዛ በኋላ ያንን መሬት ገዝታ አሁን በእጇ አስገብታለች ኢየሱስ ይችላል መንቀሳቀስ አይችልም ነበር ያለዚህ ዱላ መንቀሳቀስ አይችልም ራሳቸው ጥለየ ተቀሳቀሱ ነው ኢየሱስ ይችላል